የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ አንድ መሬት ጾም ማደር የለበትም በሚለው መርህ በምግብ ራስን መቻል፣ ለውጭ ገበያ የሚውል ምርትን ማሳደግ፣ ወደ ሀገር ውስጥ የሚገባ ምርትን መቀነስና የስራ እድል መፍጠር ላይ በክልሉ ትኩረት ሰጥቶ እየተሰራ መሆኑን ገልጸዋል። 90% የገጠር ልማት ስራ ላይ ክልሉ ትኩረት ሰጥቶ እየሰራ ነውም ብለዋል። በክልላችን በምግብ ራስን መቻል ላይ እንደምታዩት በስንዴ፣ በጤፍ ላይ፣ በበቆሎ ላይ፣ በሌሎች ምርቶች ላይ ሰፋፊ ስራዎች እየሰራን ያለ ነው። ምርትና ምርታማነትን ለመጨመር ሁለት ነገር ማዕከል አድርገን እየሰራን ነው። አንደኛው መሬት የማስፋት የሚታረሰው መሬት የማስፋት ጦም መሬት እንዳያድር የማድረግ ስራ መስራት፣ ሁለተኛው ደግሞ በቴክኖሎጂዎችን በመጠቀም ክላስተር በመጠቀም ምርትና ምርታማነት እንዲጨምር የማድረግ ኢንቴንሲፊኬሽን ላይ እየሰራን ያለ ነው። በዚህ ሁለቱ ስራዎች ባለፈው ዓመታት ምርት ጨምሯል። ዘንድሮም በከፍተኛ ደረጃ እግዚአብሔር በጣም ጥሩ አድርጎ ዝናብ ዘንቦልናል። ጥሩ በጣም የሚገርም ነው የዘንድሮ ዝናብ። ስለዚህ ከፍተኛ ምርት እንጠብቃለን። በክልሉ የውጭ ንግድን የሚያሳድጉ ምርቶችን በስፋት በማምረትም ሀገሪቱ የምታገኘውን ዶላር ለማሳደግ በልዩ ትኩረት እየተሰራ መሆኑንም ፕሬዚዳንቱ ተናግረዋል። በቡናም ከ400 ሚሊዮን ወደ ቢሊዮኖች ገብተናል። ኤክስፖርት ዶላር ኤርን ማግኘት ተጀምሯል። በአዳዲስ ምርቶች ደግሞ ኤክስፖርት ላይ እየጨመርናቸው ያሉ አሉ። ለምሳሌ አቮካዶ፣ ሙዝ እየሰራንበት ነው። ፓፓያ እንዳያችሁት እየሰራንበት ነው። እነዚህ ሁሉ ለውጭ ገበያ እንዲሆኑ ተደርጎ ነው እየሰራን ያለ ነው። እሱ ላይ አቮካዶ ላይ ባለፉት 3 ዓመታት ወደ 6600 ሄክታር አልምተናል። በክልላችን ተመራጭ የሆነ ዓለም ላይ የሚፈለግ ምርት ገበያ ላይ ከዛ ውስጥ የመጀመሪያ ዓመት ላይ የተከልነው ደርሶልናል አሁን እና ከዛ ውስጥ ብዙ ምርት ነው የተመረተው። አሁን ለሙከራ 16 ቶን ልከናል። እንግዲህ የውጭ መላክ ቀላል አይደለም። ሰርቲፊኬሽኖች ይፈልጋል። ፓኪንጉ፣ ትራንስፖርቱ፣ ሎጂስቲኩ በጣም እጅግ በጣም ፈታኝ ነው። እሱን አልፈን አሁን ለሙከራ ወደ ዩኤኢ እና ወደ ስፔን፣ ወደ ሆላንድም እየተላከ ነው ያለው። ይህንን ውጥር ለማሳካትም በብዛትና በጥራት ማምረቱ ላይ ማዕከል አድርገን እየሰራንም ነው ብለዋል አቶ ሽመልስ አብዲሳ። አንደኛው በስፋት ማምረት ነው። በስፋት አክሮዘ ቦርድ በስፋት ማምረት፣ ቀስ በቀስ መሄድ የለብንም፣ በስፋት ማምረት አለብን። ሁለተኛው ፍጥነት ነው። በአመት ሁለቴ ሶስቴ መሬቱን እያገላበጥን መጠቀም መቻል አለብን። ፍጥነት ያስፈልገናል። ሶስተኛው ጥራት ነው። ውጭ ለመላክ ጥራት ይጠይቃል፣ ብዛት ይጠይቃል፣ ጥራት ይጠይቃል። የፖሊሲና የገበያ ስርዓቱን የሚዘውሩት ደላሎች ናቸው ያሉት አቶ ሽመልስ፣ ይህ ደግሞ አምራቹንም ሆነ ተጠቃሚውን የሚጎዳ መሆኑን ጠቅሰዋል። በመሆኑም እንደ ክልል እንደዚህ አይነት ደላሎችን የማጥፋት ስራዎች እየተሰሩ መሆኑን ጠቅሰው እንደ ሀገር በርካታ የቤት ስራዎችን መስራት እንደሚያስፈልግ አመላክተዋል። የፖሊሲና የገበያ ስርዓቱን የሚዘውሩት ደላሎች ናቸው። ባለሀብት የምንላቸው አብዛኛው ደላላ ነው። ይሄ መቀረፍ አለበት። እርምጃ እየወሰድን ማስተካከል አለ። በክልላችን ደላላ ጠርገን እያጠፋን ነው፣ እናጠፋለን። እርምጃ ነው የምንወስደው እኛ። የገበያ ስርዓቱን ግን እንደ ሀገር መስተካከል አለበት። የገበያ ስርዓቱን እንደ ሀገር ለማስተካከል ደግሞ የተጀመሩ ስራዎች አሉ። ሴክተሩ ሪፎርም ለማድረግ ሲሪየስ ስራ ይፈልጋል ማለት ነው። በእኛ በኩል ይህንን ችግር ለመፍታት አዲስ አበባ ውስጥ የገበያ ማዕከል ለመገንባት ይህን የሚሰራ ካምፓኒ የማደራጀት ኮኦፕሬቲቮችን የማደራጀት ወዘተ እየሰራ ነው። ክልሉ በቅርቡ 16 ቶን የአቮካዶ ምርት ወደ ውጭ መላኩ የሚታወስ ሲሆን ሙዝና ፓፓያን ወደ ውጭ ለመላክ እየተሰራ መሆኑን የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ አክለው ጠቅሰዋል።